بسم الله الرحمن الرحيم. الحمد لله وصلي وسلم على اشرف الخلق سيدنا محمد وعلى اله وصحبه وسلم تسليما كثيرا. تبركاتچوچ اندم سمتاچو اندم كرماچو زارم كجمرنو رساچن سدتو داميستو بميلو سلاماوي سدتو دابشان بتملكتنو بلجاش بيتمنگست يتكايده ينبرو نيدت لمايت مكرنال بزا وساني يتگنيوت علما كفاوي دبوچنا حقوچ مني مسول نبل لمايت مكرنال بغاتامي بزو گزي ميكراكروتنا ميلون የነጃሽ መስለምና ለመስለም ጉዳይ ነው። ነጃሽ መጨሰለመ የሚለው ነገር ቢመጣ በጣም ደስ ይለን ነበር። ያው ነጃሽን ታሪክ ስለታይ መጨነሰለመ ለመዳስር ሞክራለን። ግን በማህበራዊ ኑሮ የተወለዱት ልክ ባለማከፋዊ ደምብና ህግ የተከሰቱ መመሪያዎችና ያለማከፋዊ ደምቦች ዛሬ 21ኛው ክፍለ ዘመን የተባበሩት መንግስታት ከአቅሙ በላይ የሆነበትን ከ400 ዓመት በፊት በነጃሽ ቤተ መንግስት የተከሰተው ውሳኔ ምን ያህል አጥጋቢና ምን ያህል ብሩህ እንደነበሩ ለማየት ሞክረናል። በማህበራዊ ኑሮ ደግሞ በስልምና በተለይ ጋብቻን በተመለከተ ነብዩ ሰለላሁ ዐለይሂ ወሰለም ነጃሽን ወክልና ሰጥተው ረምላ ቢንት አቡ ሱፊያን እንድትለይ ብለው በጠየቁት መሰረት ያው ባይሰልም ኑሮ እሳቸው ወኪል ሆኖ ልትላቸው አይችልም ነበር። በዚህም ደብ ምን ተከሰተ በነጃሽ ውሳኔ? አንደኛ የሴቱ አዳ ወይም ባሏ የሞተባት አራት ወር ከአስር ቀን ማለቁን ማረጋገጥ ከላቱ ቢረብላ ቢንት አቡ ሱፊያን ባልዚ ሞቷል ወበድላ ቢንጃሽ ምባለው። ሁለተኛ ማር መክፈል፣ ሶስተኛ የሴቷ ወኪል መኖር፣ አራተኛ ኹጥባ ማድረግ፣ አምስተኛ ምስክሮች መኖራቸውን፣ ስድስተኛ ግብዣ ማድረግ። እነኚህ በሙሉ ያንን ጋብቻ በመፈጸሙ ለረብላ ቢንት አቡ ሱፊያን ነብዩ ሰለላሁ ዐለይሂ ወሰለም በውክልና ጋብቻ ይሄንን በተመለከተ ነጃሺ በሰራው ሂደት በሙስሊሞች ጋር ዛሬ እንደ መመሪያ ሆኖ ማለት 1.6 ቢሊዮን ሙስሊም ባለም የጋብቻ ስነ ስርዓትን በእስላማዊ ከስተው ለመፈጸም ያ ነጃሺ የወሰነውን ውሳኔ ወይ የተከበረውን ተግባር መነሻ በማድረግ ይሄ ነብዩ ሰለላሁ ዐለይሂ ወሰለም ረምላ ወደ መዲና ከተመለሰች በኋላ ጋብቻው እንደሚፈጸም አመቺ ሁኔታ ነበር። ለምን ነው ለነጃሺው ክና ሰጥተው እንዲያገቧት የተደረገው? ራሱ ነጃላ አላማ ነበር። አንደኛ ነጃሺ መስለሙን ማረጋገጫ ነጥብ እንደሆነ፣ ሁለተኛ ተገቢዋ የመካ መሪ ልጅ ነች አቡ ሱፊያን ልጅ ነች። አግቢው ነብዩላህ ሰለላሁ ዐለይሂ ወሰለም አኺሩ አኺሩ الانبياء ሰይድ المرسلين ሰይድና መሐመድ ሰለላሁ ዐለይሂ ወሰለም ነብዩ መሐመድ ናቸው። የምትዳረው ደግሞ በማኑክልና በነጃሺ አባካይነት በንጉስ ማለት ነው። ስለዚህ ለረምላም ክብር ለመስጠት፣ ለነጃሺም ክብር ለመስጠት፣ ለጋብቻውም ክብር ለመስጠት በስልምና ደምና ህግ ሁልጊዜ ሙስሊሞች ነጃሽን እንዳስተውሱት ለባረክ ታስቦ ታቀዶ የተሰራ ወይም የታለመ ፍላጎት ነበር ከነብዩ በኩል ሰለላሁ ዐለይሂ ወሰለም። ነብዩ ሰለላሁ ዐለይሂ ወሰለም ነጃሽ ለሚያበረከተው ላደረገው ሁሉ በእያንዳንዱ ነጥብ ትልቅ ዋጋ ነው የሰጡት፣ ትልቅ ክብር ነው የሰጡት። ሶላት አልቀይብ መስጊዱ እንዳለ ሆኖ ግን በሌላ በኩል እሱን በማሞገስም ሆነ በማወደስም ሆነ ወይም መመሪያዎችን በሷ ማካይነት እንዲወሳ እንዲታወስ እንዲዘከር በማድረጋቸው ለነጃሺ የሰጡትን ክብር በዚህ ለማወቅ እንችላለን። እጂ መዲና ከሄደች በኋላ ረብላ ቢንት አቡ ሱፊያን በዚህ ጋብቻውን እዛው ሊፈጽሙት ይችሉ ነበር ማለት እንችላለን። እዚህ ላይ ብዙ ጊዜ በአገራችን የነጃሽም ታሪክ እንደተረሳ፣ የነጃሽም ታሪክ ባለቤት አልባ እንደሆነ የእስልምና አመጣጥም ራሱ አደናጋሪ ሆኖ እናገኘዋለን። በሌሎችም ተከታዮች በኩል እስልምና እንደምናውቀው ዓለም አቀፋዊ ይዞታ ያለው ነው። ብሔራዊ ጎሳዊ አካባቢያዊ ብቻ አይደለም። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የመጨረሻው መልእክት ነው ሲመደቡ የዓለም አቀፍ ጥሪ ነው ይዘው የመጡት ለጥቁሩም ለነጩም ለሴቱም ለወንዱም ለጅኑም ለሰውም አረብ ለሆነም ለሁሉም ነው።
ስለዚህ ነው ሪሳላቸው ለየት የሚለው ከሌሎቹ ቀደም ሲሉ ከነበሩት ነቢያቶች ከ124000 ነቢያቶችና ከ313 ሩሱሎች ሌላው ሁሉም ለቀደም ሲል የተላኩት በብሔራቸው በጎሳቸው በአካባቢያቸው ነበር። ነብዩ መሐመድ ግን ዓለም አቀፋዊ መልእክት ይዘው ስለመጡ ይሄ ዓለም አቀፋዊ መልእክት ይዘው ስለመጡ አላህም ሲጠራቸው ሲያሞቅሳቸው ሲያወድሳቸው አንተ ያዩሃን ነብይ አንተ ያዩሃን ረሱል ይያለ ነው ሌሎቹ በስማቸው ሲጠራ። ቀደም ሲል እንዳልኩት የነበረውን የታሪክ ሂደት የሰው ልጅ ከተፈጠረበት ጀምሮ እስከ ነበረበት ድረስ እሳቸውም የነበሩበትን ዘመን ከእሳቸውም ቀጥሎ የሚመጣው ከዛኛው ዓለምን ያለውን ሁኔታ ያን ጊዜ ወደ ሚዕራጅና ወደ እስራኤል አውጥቶ እንዲገነዘቡ እንዲያዋርባቸዋል። ለዚህ ብሎ ቆረው ወለቀድ ሱብሃነ الذي اسرى بعبده ليلا من المسجد الحرام الى المسجد الاقصى الذي باركنا حوله لنريه من اياتنا انه سميع البصير لنريه من اياتنا ማለት ቀጣዩ ጉዞ የሚኖረው ግንኙነት ከፈጣሪያቸው ጋር በጅብሪል አማካይነት ያው በወህይ ስለሚሆን ግንዛቤ እንዲይዙ እንዲረዱ አድርጎ ያሰበው ያለመው ነው እንጂ እዚሁ መሬት ላይ ያሉ መመሪያው ይመጣላቸው ነበር። ግን ለምን ነው ሊያጠናክራቸው ማለት ወደ ሰማይ ሲወጡ በልዩ ሁኔታ ነው የወጡት ልዩ ዝግጅት ተደርጎላቸው ይቀርና ወደ ሰማይ አሁን ወደ ጨረቃ እንኳን ሳቸው ሰባቱን ሰማይ ቆራርተው እኮ ነው የሄዱት ወደ ጨረቃ ሲወጡ እንኳን የኦክሲጅኑ ጉዳይ የሚለብሱት የሚበሉት ያየሩ ሁኔታ ያን ተቀምሞ በራሳ በኩል ነው የሚወጡት። የኛ ግን ደቂቃ ወይም ሰኮንዶች በወሰዱ ቁጥር ባላኩም ፌኩም ባለው አዘጋጅቶ ቁራቁን ወስዶ አስተምሮ አሳይቶ ተአምሮችን ሁሉ በጀነትም በእሳትም ያለውን መለሰላቸው። ይሄ ዓለም አቀፋዊ ጥሪ እንግዲህ መሰረቱን ለመጣል ኢትዮጵያ ውስጥ መቼ ነው የደረሰው ይምረው በአጋጣሚ ኢትዮጵያ ወይም ሀበሻ እስልምናው መስራች ነች ሀበሾች መስራች ናቸው ናቸው ለእስልምናው እንግዲህ አይደሉም። ስለዚህ ይህች ሀገራችን ክርስትናንም አይሁድንም እንደተቀበለች ክርስትናንም ተቀበለች እስልምናንም ተቀበላለች ሁሉም ከመካከል የምስራቅ የመጣች እዚህ ሀገር ተረግዞ ይተወለዳል ነበር። ለዚህም ሁሉም አሻራቸውን ባህላቸውን ወጋቸውን ልምዳቸውን ትተዋል። ይሄ ማዱ መቆራበት ነው። ከዚህ አንጻር ነው እንግዲህ እስልምናን በመቀበል እኛ ምን ምን መቼ ነው የጀመርነው ጥሪውን በመቀበል እንደምታወቀው እኛ ጥሪው የታወጀው ነብዩ ሰለላሁ ዐለይሂ ወሰለም 40 አመት እስኪሞላቸው ድረስ ምንም ችግር አልነበረም። ታማኙ መሐመድ ፍታዊ መሐመድ ሐቀኛው መሐመድ ይያሉ በዛን ጊዜ ብሔራዊ ባንክ ነበሩ ወጋገን ባንክ ነበሩ አደረም ያስቀምጡት ቆሳቸው ጋር ነበር የመካ ቁረሽ ነጋዴዎች በሙሉ አንድም እኮ ባንካቸው እኮ ነበሩ ከሳቸው በለጠ ታማኝ አልነበረባ ሲጣሉ ሚዳጋቸው ሳቸው ውሳኔያቸው ሊቀበሉ ያቀብሩ ነበር። 40 አመት ሞልቷቸው ግን ለውጥ አወጁ። ያን ጊዜ ፈስዳ ቢማቶ ዑመር ዋሪታል ሲቲን የሚለው ዋንዚር አሽረተ ከላቅረቢን ወፍት جناحك لمن اتبعك من المؤمنين من امتى يا ايها المدثر قم فانذر ربك فكبر وثيابك فطهر يا ايها الرسول بلغ ما انزل اليك تزادوا تدرربباتهم ترياتهم بفشال باسترالف نبرباتهم يعني زي اواج نو لوط نو يوجد لوط ببوليتيكا لوط بمهبراوي لوط بسوشال لوط بامنات تقالاتو يعني زي بمكه زوريا انكوا بكعبه زوريا ولي 360 مليون طاقوتوچ نبروا ከወርቅ የተሰራ ከብር የተሰራ ከነሐስ የተሰራ ከእንጨት የተሰራ እንደ ብሔር አቅሙ እንደ ችሎታው እንደ ገንዘቡ እንደ ተላቅነቱ እንደ ብሔር ተጠሪነቱ ለእያንዳንዱ አምላክ ነበረው። ስለዚህ በካዕባ ዙሪያ 360 ጣዖቶች ነበሩ። በሳቸው በነበሩበት ዘመን 330 ሚሊዮን አምልኮት ነበረ። ያን ሁሉ መለወጥ ነበራቸው ነበረባቸው። ምክንያቱም ወደ አንድ አምላክም ዞሎ አንድ ነው ፈጣሪ አሐዱን አሐድ የሚለውን አዋጅ ነው ያወጁት። ስለዚህ ሁሉም በጥላትነት ፈረጃቸው። በጥላትነት ስለፈረጃቸው ያን ጊዜ በሳቸውም ላይ በጥሪያቸው ላይ ጥሪውን በተመለከበለ ላይ ጥሪውን በተከበረ ላይ ተጽዕኖ ማድረግ ጀመረ። ይመካ ቁረሾችም ያካቢው ዙሪያው ሁሉም የመዲና የነበሩ ይሁዶች ሙናፊቆች በዙሪያው የነበሩ ስርዓት መንግስታት ነኪስራ ነሂራክ ነሙቃውቃስ ሁሉም በጥላት ምክንያቱም ሁሉንም ይነካካ ነበር ጥሪያቸው። ከዚህ አንጻር በሁሉም በጥላትነት ፈረጃቸው አወጁባቸው። በዛን ጊዜ ያን ጥሪ መቀበል እጅግ በጣም አደጋ ነበር ማለት ይችላል። ስለዚህ በስንታይ መቼ ነበር ያወጁት? በ613 ለውጥ አወጁ። እንደ ይርማ ቆጣጣ 613 ለውጥ አወጁ።
يعني باوجو باولتن يو عمد مالت بس الدسمتو أسرامست إني قاعد درسة تريوها بشا مدينة درسوكم بس الدسمتو هيا عندنو عند أوروبا قدتر إني بس التامت كريمة لو مالتو بس باتامت كمدينة بفيت بس باتامت إينا لما قفاويت اللي تكبية أسترا قجالو تنكبا قبيالو نجدي كمدينة بفيت بس باتامت مالتو ودا حبشا ودا شام يقباو شام سنل سيريا إيراك جوردان بس تسموتو سلاسة سوستنو يقباو إني باسراس من تابت كدمالو ولا فلسطين يقباو بس تسموتو سلاسة ستسترو إني باهي عندامت كدمالو ودا قبس يقباو بس تسموتو سلاسة ستينو إني باهي راتامت كدمالو ودا سودان يقباو ياوم نوبيا بس تسموتو همسا عندنو إني با سلاسة ستستامت كدمالو سلازي كيتي متالو سدت ودا سودان نبرن بلال سودان نبرنا من ايه بلو على بارتانو حقو قني هنو ودا مروكو ودا ليبيا ودا الجرس يقباو بس تسموتو اربا ولتنو اني بها سبات تامت كدمالو ودا ترك ودا ايران يقباو بامس عراتنو ده هجرا اني بس رسال سوست تامت كدمالو ودا هند ودا سند يقباو بس سبات متو همسا ده هجرا قوتا ترنو سلازيك اني قدام تريني مالتنو هنن ريوم بماستناقر بمنكباك كمدينة مفيتو بابا سبات عامة تكلمان لهم سلزينيكا متية اللي بلايشين مسلمون مسلمناو نبارناو مسراجين جيني لسلمناو ايه تريوم بماستناقر كمدينة مفيتنين كفلسطين مفيتنين كقبس مفيتنين كسودان مفيتنين كمان ماقر مفيتنين مقراتو مودة مدينة هيدو مجنو بسبات تنيو عامة بيعسا سنن بيعات العقبانا بيعات العقبة الأولى الثانية يعني كذي كمدينة متو من جمر أسرع ولا تندوج بيعات العقبة الأولى من لو ولا ولا تسيتو تشونو بولا الدنيا ورمو ولا سبعة ولا تندوج أربعة تسيتو تشونو متو سلمنا تقبل مكاوس كذا ولا مدينة سملسو مصعب ابن عمير نبي صلى الله عليه وسلم بلا مول سلطان بس ترارجو هي مدينة أتيس سلمو تنصرمنا تقبلو تن ماستمر ماسلت نارجو متي ولا كتو دي مدينة مقراتهم كتائيو نبيو ورسان دي مامرو عقبو نبرنا سلسي مصعب من عمر ميان نهلا في نزم يسوله مدينة ممهد ناسي وسيد بن الخضير نسعد بن عبادة نسعد بن معازن عسلمو يمدينة انصارنا خزرجوشن وانصار ميبالوتن اوسنا خزرجوشن عسلمو ندنا مجاجتو مدربو مدينة وسطا مجاجتو لنبيو صلى الله عليه وسلم تكتوش بر كفتا كذا وعلى نبيو صلى الله عليه وسلم بسردت ودي مدينة ماتو إني كن كمدينة بفيت بسبت عمد زي سلم الناون تكبية استناك جيتا كباكبية تكبرو يدر كالو مالترون لزيني جمارينين إني مسراج نيني سلم الناون لزين برو نبي صلى الله عليه وسلم الملك في القريش القضاء في الأنصار الدعوة في الحبشة نكسرنا لقريش داجنة الأنصار وشنا مدينة الدعوة ويميدة لحبشة أزان ويمتري مالترون بميكاتلو بروغرامس كم نقلين دانا سنبطولين والسلام عليكم ورحمة الله وبركاته.